መልካም። ከዚሁ ከአብን እንቅስቃሴ ሳንወጣ የአብንን አካሄድ ይነቅፋሉ ወይስ ይደግፋሉ? የዘረዘርኩሎትን ቅኝቶች በደንብ አድርጎ የሚያቀነቅነው አብን ነው፣ እንደነገርኩት በአመራሮቹ በኩል። ስለዚህ እንቅስቃሴውን ይደግፋሉ ወይስ ይነቅፋሉ? አይ አብን ኢትዮጵያ ውስጥ የአማራ ጨቋኝን ስርዓት ለማምጣት የሚንቀሳቀስ ድርጅት ነው ብዬ አላምንም። ፈጽሞ ይሄ ፍትሐዊ የሆነ ድምዳሜ አይደለም። በጣም ፍርደ ገምድልነት ነው። እንደዚህ ማለት ፍርደ ገምድልነት ነው ብዬ ነው የማስበው። ራሱን አንቺ አንቺ እንኳን አይደለም እንደዚህ ብለው የሚናገሩት። አይ ይቅርታ አድርጊልኝ ቤቴ፣ አንቺ ማለት አይደለም። አንቺ ውጭ ያሉትን አስተያየቶች ወክለሽ እንደምትናገር ያውቃል፣ የግል አስተያየትሽን ስላልሆነ። ስለዚህ እንደዚህ ብለው የሚያስቡ ሰዎች፣ እንደዚህ የሚሉት ሰዎች ግን ፍርደ ገምድል ናቸው እያልኩኝ ነው። እኔ አንቺን አይደለም አድሬስ ማድረገው፣ የሚሉትን ሰዎች ነው። ፍርደ ገምድልነት ነው ፋንድመንታሊ አማራ ተጠቅቷል ነው የምልሽ ብሎ የተነሳ ድርጅት እንደሆነ አውቃለሁ። ተጠቅቷልና ራሱን መከላከል አለበት። ቅድም ደግሞ ያልኩሽ ነገር አለ፣ ስነ ልቦና ስብራ ደርሶበታል። ቅድም ያልኩሽ አማራ ታሪኩን ያድሳል ሲባል በዛን ጊዜ ምን ማለታችን ነው? ምን ማለት ይሄ የስነ ልቦና ስብራት አለበት። ከየት የመጣ ስነ ልቦና ስብራት? ቅድም እንዳልኩሽ የተዘረዘረው ጨቋኝ ነው፣ ከሌላው ጋር በኩልነት መኖር አይችልም፣ አፍራሽ ነው ምናምን የሚለት እና ይሄም መጠገን አለበት ብሎ የሚያምን ድርጅት እንደሆነ ነው አብንን የምረዳው። ለምን ቅድም አንቺ እንዳልሽው ሲመሰረት አባል እንደሆን ጠይቀውኛል። አባል እንደሆን ሲጠይቁኝ ባደረግናቸው ውይይቶች የነበረን የጋራ ግንዛቤ ይሄ ነው። አካሄዱን ይደግፋሉ። አዎ ለፍትህ፣ ለእኩልነት፣ ለዲሞክራሲ የሚያደርገውን ትግል እደግፋለሁ። በዚህ አግባብ ነው አብን የምንረዳው። የብሔር ድርጅቶች በምንልበት ጊዜ ሁል ምልሽ በአንድ እንትን ውስጥ በአንድ ቅርጭት ውስጥ ልናስቀምጣቸው አይገባም ለማለት ነው። ምንም ስህተት አልሰሩም እያልኩኝ አይደለም። ስለዚህ ያ የሰሩት ስህተት እንደጠበቁ ሆኖ በአባባል ደረጃ ያውቁታል ስህተት የሚሉት አይነ ጊዜ እኔ ይህንን እንደው በደንብ አስቀድመሽ ብትነግሪኝ ኖሮ አስብበትና ተዘጋጅተህበት ና ብትይ ኖሮ እኔ አመጣልሽ ነበረ። ለምን ማንም ሰው እኔ አሁን 1001 ስህተቶች አሉኝ። ዘርዘር ብትይኝ በጣም ረዥም ሰዓት እንቀመጣለን። መልካም እንግዲህ፣ እርስዎ ቅድም ስጠይቆት አይ እኔ ብሔርተኛ አይደለሁም እኔ ኢትዮጵያዊ ነኝ ብለዋል። ነገር ግን የመላው አማራ ድርጅት ውስጥም ነበሩ። ስለ አማራም ከፍተኛ የሆነ ተቆርቋሪነት አሉት። ስለሚጠቀው ማለትም ኳሊፋይ እናደርገው፣ ይሄ መብት ነው። በነገራችን ላይ ይህንን ነገር ማንም ሰው ሊያወግዘው የማይገባ ነው። ቅድም ደጋግሜ ካላልኩት አንድ ሰው ራሱ ነው መጀመሪያ ህመሙን የሚያውቀው። ስለዚህ አሞኛል ብሎ ከዛ በኋላ ወደ ሐኪም ቤት ለመሄድ ይወስናል። አለበለዚያ ወደ ጸበል ለመሄድ የሚወስን ሰው አለ። ጥቅልል ብሎ መተኛት የሚፈልግ ሰው ይኖር ይሆናል። ሆነም ቀረም ግን ከሰውየው በስተቀረ ህመሙን የሚያውቅ ሰው የለም። ስለዚህ ይሄ መከበር አለበት። ጥቃት እየደረሰብኝ ነው፣ ራሴን እከላከላለሁ፣ ብሔርተኛ ሆናለሁ፣ የመብት ጉዳይ ነው። መንግስትም ህዝቦችም ይህንን ሊያከብሩለት ይገባል። ነገር ግን እርስዎ ኢትዮጵያዊ ነኝ ስላሉ መቼ ነው ይህን የኢትዮጵያዊነት ጭንብሎትን የሚያወልቁት? ይቅርታ አድርጊልኝ። በኢትዮጵያዊነት ስም ስለሆነ ብዙ ጊዜ ብሔርተኛ ሆናችሁ በኢትዮጵያዊነት ስም ስለሆነ በአንድነት ስም ስለሆነ የምትነግዱት መቼ ነው እርስዎ ጭንብሎትን ቁጭ አድርገው አማራ ብቻ የሚሆኑት? ምን እንዲሁ ቀየጡት? እሺ እሺ፣ ቤቴ ዝች ላይ ይቅርታ አድርጊልኝ። በጣም ፈታኝ ጥያቄ ስለሆነ ነው እንትን ያለ ምልሽ። አግባብ ያልሆነ ጥያቄ አለሽም፣ ግን ፈታኝ ጥያቄ ልጠየቅሽኝ እና ከዛ አኳያ ነው ማለትም እንዴት ብዬ ላስረዳሽ፣ ልቤን ከፍቼ ባሳይሽ ደስ ይልልብ መክፈላ ልቤን ከፍዬ ባሳይች አልችልም። ማለትም አሁን ከዚህ ጥቃት ከመከላከል ጥቃትን ለመከላከል የተሰባሰበ ቡድን ወይም ህዝብ ቀጥታ ብሔርተኛ ሆኗል የሚለው ድምዳሜ ላይ ነው ችግር ያለኝ። እኛ ጥቃት ራሳችንን ከጥቃት ለመከላከል መሰባሰብ አለብን። የአካል ጥቃት ነው የሚልሽ። በዛም ደግሞ እስካሁን ድረስ የነገሩኝ የአማራን ጥቃት ብቻ ስለሆነ ኢትዮጵያዊ ከሆኑ እስካሁኑ ደቂቃ ድረስ ሊነግሩኝ የሚገባው የተለያዩ ጥቃቶች በዚህ አገር ላይ እየተደረጉ ነው። ቅድም ከቀረጻ ውጭ እንዳወራ ነው መርከቢቱ በደንብ አድርጋ እየተናወጠች ነው ያለችው። በዛ መናወጥ ውስጥ ከወዲያ ወዲህ የሚጋጩ በጣም በርካታ ሰዎች አሉ። በጣም ብዙ ሰዎች ፈተና ውስጥ ገብተዋል። በጣም ብዙ ሰዎች ጥቃት እየደረሰባቸው ነው። እዚህ ሁሉ ደቂቃ ውስጥ ወደ 40 ደቂቃ ሳንመጣ አንቀርም። እስካሁን ድረስ በዚህ ደቂቃ ውስጥ ስለ አማራ ብቻ ስለነገሩኝ ኢትዮጵያዊነትን ጭምር ቁጭ አድርጉ እንጂ አይደለም ምልሽ። የአካል ጥቃት ማን ነው የተለየ አካል
ጥቃት ያለበት አደጋ ያለበት የተባለ ነው። ከማን ነው መጀመሪያ ነገር ከማን ነው ጥቃቱ የተሰነዘረው የሚለውን ነው። ለምሳሌ ጉሙዝ በራሱ ባለበት ሁኔታ ጥቃት ተሰንዝሮበታል። ስለ ጉሙዝ የተደራጀ አይደለም። አይ የተደራጀ እሱ ምንሽ የተደራጀ ቡድን የለም። ጉሙዝ ጨቁኖኛል፣ መብቴን ገፎኛል፣ ወሮኛል፣ ሰብሮኛል ብሎ የተደራጀ ቡድን ጉሙዝን ኢላማ ያደረገ ቡድን የለም። ይሄ ነው የአማራን ጉዳይ ለየት የሚያደርገው፣ አማራ ላይ ያለውን የአካል አደጋ ለየት የሚያደርገው። አማራ ላይ ግን አሁን ነፍጠኛ በሚለው ላይ ነፍጠኛ ወሮኛል፣ ሰብሮኛል፣ ተሰብሬያለሁ፣ አሁንም አብሮኝ በእኩልነት ለመኖር አይፈልግም፣ እንደውም የጭቆና ስርዓት መመለስ ይፈልጋል ብሎ የተደራጀ ኃይል አንድ ማህበረሰብ ኢትዮጵያ ውስጥ ያነጣጠሩ አማራ ላይ ብቻ ነው። ስለዚህ አሁን ሌሎች ማህበረሰቦች ጋር ሌሎች ማህበረሰቦችን አንቺ ባልሽው መንገድ ስናስመልከተው ቆይ ልጨርሳ ቤት እያንተ ማስጨርሰኝ አስጨርሰኝ አልኩኝ። አሜን ብዬ ተቀበልኩኝ እሱና። ስለዚህ እኔ የተደራጀ አሁን ለምሳሌ ጆሃር የሚመራውን የቄሮ ኃይል ማንን ኢላማ አደረገ ብለን በምንመለከትበት ጊዜ ስፔሲፊክ ነው ነፍጠኛውን ያለመ ነው። ነፍጠኛ ደግሞ እነሱ ባስቀመጡት አግባብ አማራ ነው እና ይሄ ነው የተለየ ሁኔታ የምንለው። በአንጻሩ ሌሎች ማህበረሰቦችን ኦሮሞ ጨቁኖኛል፣ ኦሮሞ መብቴን ገፎኛል፣ ሰብሮኛል ብሎ የተደራጀ ቡድን የለም። ኦሮሞን ታርጌት ያደረገ ቡድን የለም። በአንጻሩ እንዳልኩሽ አማራ ላይ ግን በዚህ አይነት ቡድን ብቻ ሳይሆን ቡድኖች አሉ። ለዚህ ነው አማራ ራሱን ለመከላከል መደራጀት አለ የድርጅት አደረጃጀት ያስፈልጋል። በተለይ ደግሞ አሁን መንግስት ይሄን ሚና ለመጫወት ወይ ፍላጎት በሌለው ወይ ከአቅሙ በላይ ሆኖ ወይ ደግሞ ፍላጎት እንደሌለው በገሃድ የሚያሳይበት ሁኔታ ይህ የመኖርና ያለመኖር ጥያቄ ነው ያልኩት። ለዚህ ነው የብሔርተኛ ማለት ግን በአንጻሩ ይሄ ብሔርተኝነት አይደለም፣ በቀጥታ ብሔርተኝነት አይደለም ያልኩት። ምንድን ነው የብሔር አጀንዳ ግን ቀርጾ መንቀሳቀስ አይደለም። በተለይ ደግሞ የመገንጠል መብትን እንደ መዘውር አስቀምጦ መንቀሳቀስ አይደለም። እኔ በአማራ በዚህ አብን ለምሳሌ የአማራ ህዝብ ከኢትዮጵያ ተገንጥሎ የራሱን መንግስት ማቋቋም አለበት የሚል ብሎ ሲናገር ሰምቼ አላውቅም። ሌሎች የብሔር ድርጅቶች ግን ይህን እንደ አንድ አማራጭ አድርገው ያስቀምጣሉ። መሀድማ ጭራሽ መብቱን መከበር የለበትም ነው የሚለው። እስከማስታወስ ድረስ አብን በዚህ ላይ ምን አቋም እንዳለው አላውቅም። ጭራሽ አንቀጽ 39 ኢትዮጵያን ያፈርሳል መከበር የለበትም ሲል ነበረ። እና አውዱን ብናስቀምጠው እንደው ዝም ብሎ የብሔር ስም ስላለው አውዱን መረዳት ያስፈልጋል ማለት ፈልጋለሁ። በነገራችን ላይ ይሄ አሁን አንቀጽ 39 በሚመለከት የማይቀበሉት ሌሎችም የብሔር ድርጅቶችም አሉ። እንደዚሁ ይሄ አንቀጽ ይሄ የመገንጠል መብት መከበር የለበትም የሚለው የአማራ ብቻ አይደለም ሌሎችም አሉ ለማለት ፈልጌ ነው። ስለዚህ እንደየድርጅቱ በብሔር ቢደራጁም እንደየድርጅቱ ብሔርተኝነቱ ይለያያል፣ አላማው ይለያያል፣ ግቡ ይለያያል ለማለት ፈልጌ ነው። የተነሳውበት ጥያቄ ጭምብሎትን ቁጭ አርጉ እንጂ በኢትዮጵያዊነት ጥብቆ ውስጥ ገብተው ስንገልጠው ይሄ ጭምብል የአማራ ሕዝብ ጭቁንነት ብቻ የሚሰማውት ይሄ ጭቁንነት ብቻ የሚሰማውት አክራሪ ሆኖ ስላገኘን ለምን ቁጭ አድርጓት ምች ኢትዮጵያ የምትባለው ነው። ምክንያቱም በዚህ ሁሉ ደቂቃ ውስጥ ያነሱልኝ ቅድም ተቋርጠኝ ስላሉ ነው እንጂ ሲያነሱልኝ የነበረው አማራ እየተገደለ እንትን ብሎ እያሉኝ ነው። ወደ ቄሮ ወደ ኋላ እንመለሳለን። ነገር ግን እርሶ ኢትዮጵያዊ ከሆኑ 100,000 የትግራይ ተወላጆች በማንነታቸው ብቻ ተፈናቅለዋል። ይህንን ሲያነሱ ስላልሰማሁ ኢትዮጵያዊ ከሆኑ ይህን ማንሳት ነበረበት። ኦሮሞዎች ወደ 1,000,000 የሚጠጉ ኦሮሞዎች ከነበሩበት ቦታ ተፈናቅለው ሄደዋል። ስለዚህ ባኩ ጭምሩት ቁጭ አርጉና አማራ ብቻ ይሆኑ እያልኩት እሱ ላይ ነው። አለበለዚያ ደግሞ መቆርቆሮትን እያሳዩኛል እኮ። ይሄ አሁን ያልቻቸውን ነገሮች በሙሉ ይቆረቁረኛል። የትግራይ መቆርቆር ነበረበት ወንድሞች በጥቅል ውስጥ ነው እኮ መልሽ። አሁን ስፔሲፊክ የተለየች ጉዳይ አንስተን ስለተነጋገር ነው እኮ እነዛን ሰፋ ያለውን ጉዳይ መቼ አነሳሽልኝ? መቼ አንስቼ እኔ አይቆረቁርም አልኩኝ? ልቦትስ ቢኖር ያስታውሱት ነበር። አይደለም አማራ ብቻ ያደረግሽ
ያለሽው አንቺ ነሽ እኔ አይደለሁም ለጠየቅሽን ጥያቄ ግን አንድ ሰዓትም ሁለት ሰዓትም ይፍጭብሽ ያፈልግሽን ጥያቄ ለጠየቅሽን ጥያቄ መልስ የመስጠት ኃላፊነት ስላለብኝ ነው ወደ ሌላ አሁን ያልሻቸው የትግራይ ወንድሞቼ እና እህቶቼ መፈናቀል ያማራው መፈናቀል ያማራ መፈናቀል ያህል ይቆረቆረኛል የኦሮሞም እንደዛው የጠየቅሽኝ ግን አማራ ቢመለከት ስለሆነ ስለ አማራ መልሻለሁ እኔ ስለ አማራ በጠይቁትም እርሶ ግን ኢትዮጵያ ስለሆኑ ብሔርተኛ አይደለም ብለውኛል ብሔርተኛ ስላልሆኑ ትዝያሉት ማንሳት ነበርቦት ትግራይ የመሰለሽ ቀደም አልኩሽ ቤቴ አሁን ብላቋርጥሽና የተደራጀ ቡድን ትግራይ የታሪክ ማንነቴን ሰብሯል ወሮኛል አሁንም እንደገና መልሶ ሊወረኝ ነው ብሎ የተደራጀ ኃይልና ያንን ትግራይ ማህበረሰብ ኢላማ ያደረገ ቡድን የለም ኦሮሞን የለም ሌሎች ማህበረሰቦች አለ እንጂ ማለት የትግራይ ህዝብንማ ሲገዛ ነበር በሙሉ ወያኔ ያስታኮ የትግራይ ህዝብ ሲገዛኝ ነበር ሲጨፈልቅ ነበር ጨቋኝ ነበር ብሎ ነው እኮ በማንነቱ የተፈነቀለው እኔ አንዲት ሴት ማስተውሰው አንዲት መንግስት በሆነበት ሰዓት ላይ ይቅርታል ግን መንግስት በነበረበት ሰዓት ላይ እንደዚህ አይነት ተቃውሞ ነበር ግን በታሪክ ውስጥ አይ እኔ ቆም ነግርሽ ምንድነው ግን ያንን የማውጠንጠኛው የዓላማው ማጠንጠኛ አድርጎ የቆመ ድርጅት የለም በታሪክ ውስጥ ስብራት አሳድሮብኝ ትግራይ መጥቶ ወሮኝ ማነቴን ገፎኝ ስብራት አሳድሮብኛል አሁንም መልሶ ወሮ ስብራት ያሳድርብኝ ነው ሊጨቁኝ ነው ብሎ የተደራጀ ኃይል የለም የትኛው የፖለቲካ ድርጅት ነው እንደዚህ ብሎ የተደራጀ ኃይል እስቲ ነገር ባላማ ደረጃ እንደዚህ ብሎ የተደራጀ ድርጅት ነገር አሁን እኮ አንድ ሰው እኮ አይደለም ስለ አንድ ሰው አይደለም እናወራው አንድ ሰው ሁለት ሰው ሶስት ሰው ምንም ችግር የለውም ካሉት የፖለቲካ ድርጅቶች መካከል 100 ሺህ ሰው ትግራይ ብቻ የትግራይ ተወላጅ ብቻ በመሆኑ ወይ ሲፈነቀል አግባብ አይደለም መንግስት ስልጣን ህወሓት ስልጣን ለመነበረበት ጊዜ የደረሰ አሳዛኝ የሚወገዝ ድርጊት ነው እና ወግዘዋለሁ ወደ ሌላ ረስሊድ ቶሎ ያልኩ እርሶም ሊያሰጥሩልኝ ከቻሉ እንግዲህ ሰሞኑን በተለያዩ ቦታዎች ላይ ተዘዋውረው ነበረ ስብሰባዎች ነበሩት ከዲያስፖራው ጋር በዋናነት ያነሱት የነበረው ቄሮን አሸባሪ ብሎ በመክሰስና ለዓለም አቀፍ ማህበረሰብ በዛ ዕውቅና እንዲያገኝ ለማድረግ ነው አሸባሪ ያስባሉትን ዝርዝሮች ካስቀመጡልኝ ቄሮን እንደ ቄሮ በአሸባሪ ተብሎ እንዲፈረጁ የፈለጉበትን ዝርዝሮች ቢያንስ 3-4 ቢሰጡኝ ብዬ ነው። አዎ እንግዲህ ምንድነው እነዚህ የተፈጸሙት ድርጊቶች ያው ሁላችንም ሊያግባባ በሚችል ደረጃ ለምሳሌ ሬሳ ተቆራርጧል በቀሃድ እንዳየ ነው ጡት ሴት ልጅ ጡቷ ተቆርጦ ተገድላለች ወዘተ በጣም አስቃቂ የሆኑ ድርጊቶች ተፈጽመዋል ስለዚህ በድርጊቶቹ ያሸባሪ ድርጊት መሆናቸው ላይ ምንም እንትን የለው ምንም ጥርጣሬ የለውም አሁን እንግዲህ እሱን እንደ አንድ ምዕራፍ እንመልከተውና ከዚህ በኋላ እነዚህ ድርጊቶች ይፈጸማሉ አይፈጸሙም የሚል ሌላ ጥያቄ አለ በጣም ያሳስባል ይሄ ለተፈጸሙት ድርጊቶች መጀመሪያ ነገር ተጠያቂነት መኖር አለበት ይሄን ኃላፊነት መውጣት ያለበት የኢትዮጵያ መንግስት ነው ሌላው ደግሞ ከዛ ማይተናነሰውና እንደውም እጅግ ግዙፍ የሆነ ጥያቄ ከዚህ በኋላ እንደዚህ አይነት ድርጊት ይፈጸም ይችላል አይችልም ስጋት አለ እግዚአብሔር ይስጥሽ አሁን ስጋት ካለ ቀደም እንዳልኩሽ ሌላ ደግሞ መነሻ አለ ያ መነሻ ምንድነው የተደራጀ ኃይል ነው የፈጸመው መንጋ አይደለም የፈጸመው የሚል መነሻ አለ ስለዚህ ይሄ ድርጊት ዳግም እንዳይፈጸም ዳግም እንዳይፈጸም ይሄ የተደራጀ ኃይል ምን መሆን አለበት መፍረስ አለበት አሁን ፈጽሞታል በሌላ አጋጣሚ ደግሞ እንደውም ሰፋ ባለመልኩ አሁን የዘር እልቂት አደጋ ምን ልህን ነው ሰፋ ባለመልኩ ዳግም ሊከሰት ይችላል ስለዚህ ይሄ ሰፋ ባለመልኩ ይሄ አደጋ ከመከሰቱ በፊት ይሄን ድርጅት ማፍረስ ይበጃል እንዴት ነው ምናፈርሰው ለሚለው ጥያቄ ደግሞ ትክክለኛው የህግ ማዕቀፉ እንደዚህ አይነት ድርጅት ለማፍረስ አንድ በህቡ ስለተደራጀ ሁለት ከፍተኛ የፋይናንስ አቅም እንዳለው ስለሚታወቅ በሽብርተኝነት ህግን ተጠቅሞ ነው እሱ ነው ትክክለኛው መሳሪያ የሽብርተኛ ህግ የሚቀረጸው እንደዚህ አይነት ድርጅትን እንትን ለማለት ነው ለማምከን ነው ለማፍረስ ነው የሽብርተኛ ድርጅት ደግሞ አለ ምንል ከሆነ የሽብርተኛ ድርጊት ከተፈጸመ የሽብርተኛ ድርጅት አለ የሽብርተኛ ድርጅት ደግሞ ካለ በሀገር ውስጥ ብቻ አይደለም በሀገር ውስጥ ባለ መንግስት ብቻ አይደለም የሽብርተኛ ድርጅት እንዲፈርስ የሚደረገው ዓለም አቀፉ ማህበረሰብ የሚጫወተው ሚና አለ
ያንን ትብብር ያንን ሚና እንዲጫወት ነው ለዓለም አቀፉ ማህበረሰብ የሄድ ነው ለአቤት ያለው እና በዚህ አግባብ ነው እና አነሳሰሽ ነው አይ ያን የፈጸመው መንጋ ነው የሚል ሰው ካለ የኛ አካሄድ ሙሉ ለሙሉ ስህተት ነው አይ ያንን ደሞ የፈጸመው የተደራጀ ኃይል ነው በሚለው ምስማማ ካለ ከኛ ጋር ግን ይሄ ድርጅት ዝም ብሎ ተንቆም ይተው አይደለም የግድ መፍረስ ያለው ዓለም አቀፉ ማህበረሰቡ ምን አላደረገ ዓለም አቀፉ ማህበረሰብ ያጣናል እኛም በእኛ ክስ በእኛ ቤቱታ ይሄን ድርጅት ፈርጇል ፌር አይደለም እሱ እኛ በዚህ ውስጥ ከሳሾች ነን ግን ራሱ መርምሮ ራሱ መዝኖ እርምጃ ሊወስድ ነው የጠየቅ ነው እንግዲህ ይሄ እንዳለ ሆኖ እርሱ ነጥለው እንደ ሀገር ከስረን ይያለ እንደ ሀገር አሽቆልቆለል ይያለ እንደ ሀገር ወድቀን ይያለ ነጥለው ቄሮን ቀድም በዝርዝር ያስቀምጡልኝ ስላልኩት ቄሮን አሸባሪ ብለው በዓለም አቀፍ ህግ እንዲፈረጅ ጥረት ያደርጉ ነው ለምድነው ፋኖን ሊከሱት ያልፈለጉት በዚህ ጉዳይ ምክንያቱም ፋኖ ሲሰራቸው የነበሩ ስራዎች ምግቦችን መዝረፍ ወደ ትግራይ ምንም አይነት እንቅስቃሴ እንዳይኖር በመንገድ መዝጋት ድሮ ሰዎች በጩቤና በጠመንጃ ነበር የሚገደሉት በድንጋይ ቀጥቅጦ ምሁራኖችን መግደል ዶክተሮች ለምርምር ሄዱ ዶክተሮች በድንጋይ ተቀጥቅጠው ነው የተገደሉት የዛሬ 2000 ዓመት አያውቁም ምን እንግዳውንበት አይ ምልሽ የተደራጀ ኃይል ነው ይሄን የፈጸመው የሚለው ነገር እስከ ከዚህ በፊት ሰምቼው ስለማላቅ ማለት ነው ምልሽ ፋኖ የፈጸማቸው ስህተቶች ካሉ የጽንፍ ድርጊቶች ካሉ እነሱን እየተከላከልኩኝ አይደለም ግን ከኦሮሚያ ክልል ውስጥ በተለይ ከጆዋር ጥበቃ ጋር በአማራ ክልል ላይ እየተደረገ ያለውን ነገር ወይ ፋኖ ሲሰራው የነበረውን ነገር ልኮ እሺ ተቀጥ ይቀጥ ምንም አልሰራም አይደለም አይ ይቅርታ ይቀጥ አይ እንዴት መንገዶች ተዘግተዋል ለትግራይ ምንም አይነት እንቅስቃሴ የለም ይሄን የሚያደርገው የክልሉ ውስጥ ያለ ወጣት ነው ምክንያቱም በተለያዩ ሁኔታዎች ያሉት ነገሮች ሲዘርፍ ስለታየ ማለት ነው መንገዶች ዝግናቸው ምናልባት የክልሉ መንግስት ፈቃደኛ ነው በዚህ ረድቷል አረዳም ሌላ ጉዳይ ነው ምክንያቱም ክልሉ ፈቃደኛ ቢሆን መንገዱን ያስከፍታል መንገዱን መዝጋት ትክክል አይደለም በዚህ ልጫል ይቀርታላቋሽና ትክክል አይደለም የሚባል ነገር አይሰራም እንጂ ሊወገዝ ቢገባ ተባረ ነው ቆይ አይደለም ለምን ያወግዛሉ እንጂ እንዴት ያወግዛሉ እርሱማ እንዴት ያወግዛሉ ቄሮ ነው የሚያወግዙት እርሱ አሸባሪ ቆይ ቆይ አሁን አጻጽልሻለሁ እሺ ቆይ ስለዚህ መንገድ ተዘርፏል ሰዎች በድንጋይ መሃል ሊያረጉ ነው የመጡት በሚል በድንጋይ ተቀጥቅጠው ተገድለዋል ቦምብ ያዙ ሴት ናቸው ተብሎ አንዲት ሴት የተንገላቱ ትግራይ ተወላጅ ናቸው ቦምብ ይዘው ነው የነበሩት ተብሎ በማንገላታት የሞቱ ሴት አሉ ምናቀው ነው ሌላ ግንቦት ሰባት ስብሰባውን በዛ እንዳያደግ ወጣቶች ክላሽ ይዘው ሲከላከሉ ነበር ከዚህ በላይ አሸባሪነት ምንድን ነው ደርሱ ምልሽ ያቀድም የዘረዘርኩልሽ ለ ከዚህ በላይ ምንድነው ደም አፍሰስ ነው ከዚህ በላይ ማለት ሬሳ ገድሎ ሬሳ መቆራረጥ ከዚህ በላይ ከዛ በላይ ደግሞ ሴትን ጡት ቆርጦ መግደል ነው በተደራጀ መልክ ወዘተ በጣም ሰፊ ነው ዝርዝሩ መጀመሪያ ነገር እነዚህ ድርጊቶች አሁን ያልሻቸው ነገሮች ቀይሮ ፈጽማቸው ወይ አልፈጽማቸው ወይ የሚለው ነገር ሚያንቺ ስትይ ሰምቻለሁ ከዛ ውጭ ግን ቄሮናቸው እነዚህ ነገር ማን ነው ይቅርታ አድርግልኝ ፋኖ ነው የፈጸማቸው ስለመባሉ ለምሳሌ አሁን በተለይ በድንጋይ እሱን ሰምተናል አውግዘናል ሁላችንም ግን የተደራጀ ኃይል ነው ይሄን የፈጸመው ሲባል ግን ሰምቻለሁ መንጋ ነው ሲባል ሰምቻለሁ የሰውም ግንዛቤ በሙሉ መንጋ ነው የሚል ነው እና እንደውም አስተውሳለሁ እንደዚህ አይነት መንጋ መፈጠሩ እንደ ህዝብ እንደ ህብረተሰብ በጣም ለሳስበን ይገባል እንደውም ሲባል የነበረው ቤት በጣም ከብሔርተኝነት ጋር ተሳስሮ ነው እንደዚህ አይነት የብሔርተኝነት ጽንፍ የሆነ ብሔርተኝነት ነው እንደዚህ አይነት መንጋ የፈጠረው ሲባል ነው ሰማሁት እንጂ የተደራጀ ኃይል ነው የፈጠረው ሲባል ሰምቻ አላቅም መንገድ ተዘግቷል ያልሽው ነገር ትክክል ነሽ የተደራጀ ኃይል ነው የፈጸመው ግን መንገድ መዝጋት በሽብርተኝነት ደረጃ የሚፈረጅ አይደለም የተሳሳተ የፖለቲካ ምርጫ ነው ትክክል አይደለም ፍትሃዊ አይደለም የሚወገዝ ነው ግን ሽብርተኛ ምን ልለው አይደለም ሽብርተኛ ለማለት አሁን ቅድም መስፈርት አስቀምጫለሁ ደም መፍሰስ አለበት ሰው መሞት አለበት ያንን ያ በዚህ መንገድ በመዝጋት ሰው አልሞተም እኔ ካለ ንገሪኝና እንትላለሁ በዚህ መንገድ በመዝጋት ሰው ላይ ጉዳት ሰው ተጎርቶ ነው አሁን ቀደም አልኩሽ በድንጋይ እንዳልኩሽ እሱ ነው ኮምልሽ እሱ መንጋይ ፈጽ ይሄ አሁን በድንጋይ ተቀጥቅጦ ይሞቱ ያልሻቸው መንጋ ነው ፈጽሞ የሚል ስምምነት ነበር
ሁሉም ሰው ሲሊያን ነበር ያኑ እኔ አንቺ ነሽ አሁን በተደራጀ ኃይል በፋኖ ነው የተፈጸመ ስትይ ሰማሁ። በወቅቱ ግን በሶሻል ሚዲያ ላይ ሲባል የነበረው በመንጋ ተፈጸመ ነው። ለመንጋው ደግሞ እንዳልኩሽ አሁን ራሴን እየደገምኩኝ ነው። ለመንጋው ደግሞ ያነሳሳው ጽንፈኛ ብሔርተኝነት ነው። ስለዚህ ጽንፈኛ ብሔርተኝነት መቃወም አለብን ሲባል ነበር የሰማሁት። ስለዚህ እኔ አነሳሳሽ የግድ ፋኖን ከቄሮ ለማስተካከል የመጣ ነገር ነው ይሄ አባባል ብዬ ነው የማስበው። አንድ ያን ወል እንግዲህ ፋኖ ይሆናልሽ ፋኖ በነገራችን ላይ ፋኖ እዛው ክልል ውስጥ ያለ አደረጃጀት ነው። ይሄ አጥርሱን ያገጠጠኩ ዘረኝነት ነው። እንደዚህ አይነት ጥፋቶች በክልሉ እየተደረጉ ማንንም ሰው አንድ ሰው ሲነገሩ አንድ የመንግስት ባለስልጣን ጓደኛዬ ሞቶ ቀብር መሄድ አልቻልኩም አለ። እንዴ ማንንም ሰው በነጻነት የማይንቀሳቀስበት ክልል አይኑን አግጥጦ ይያዩ እንዴት ይሄንን ይክዱኛል አላት እስክንድር። እኔ ምክንሽ ምንድነው መከካ ሳይሆን እኔ ምናግራውሽ አይደለም እኔ ምናግርሽ እውነታ ነው። በአማራ ክልል አሁን በመጥይ ፋኖ በሚንቀሳቀስባቸው አካባቢዎች ቀደም ነገርሻለሁ ሰው ተገድሎ ሬሳው አልተቆራረጠም። ሴት ልጅ ጥቷን ሴቷን ሰው እሱ ከፋኖ ጋር አንቺ ብቻ ነሽ ያገናኘሽ ሌላ ማንንም ያገናኘው የለም። እኔ አንቺ ነሽ ለመጀመሪያ ጊዜ ስታገናኘው ያየሁሽ። በዚሁ ባሸባሪነት ጋር እንሂድና እርሶ እንግዲህ ከፍተኛ የሆነ መቆርቆር አሉት እንደ ሀገር አሸባሪዎች እንዳይኖሩ ይፈልጋሉ። ጥሩ ነው፣ በጣም ጥሩ ነው። ነገር ግን እርሶ ራሱ ከአሸባሪ ያልተናነሰ ስራ ሲሰሩ ከርመው ማን ነው ከሌን አሸባሪ ከሌን ሰላማዊ አድርጎ ደረጃ መዳቢያ ያደረጉት? እርሶ በ ግሎ ጋዜጣ በሚታተምበት ጊዜ አምደኞች በትግራይ ህዝብ ላይ ዘምተው ልክ ጀርመኖች አይሁድን እንዲጨፈጨፉ ትግራዮችን ሲያነሳሳ የነበረ ጋዜጣና ሲያሳትሙ የከረሙ አሸባሪ ሰው የዘር ማጥፋት በትግራይ ላይ ሙሉ ለሙሉ ሲያውጅ የነበረ ጋዜጣ ሲያሳትሙ የነበሩ ሰው በምን ሞራል ነው ይህንን የሚያደርጉት? ያንን ፈጽሜ ከሆነ እኔም ራሴ ለእስር መዳረግ አለብኝ። በነገራቸው እንዳልሽው ለእድሜ በቃ ችግር የለውም እኮ እሱን ማቅረብ ነው። አሁንም ወደኋላ ሄደን ለእሱን ትሞኖር የለበትም። ስለዚህ የጊዜ ገደብ በደንብ አድርገሽ አያዘው በዛ አምድ እሱን አሁን ምን አለ መሰለሽ አንድ ነገር ቤት አሁን አንቺ ዳንኤል ብርሃኔ ሲጠቀምበት የነበረውን ማስረጃ ኮታንኮት ማስረጃ ይዘሽ ነው እንደሱ የምትዩ። ስለዚህ ከዛ ጋር የተያያዘ ፌክ የሆነ ፌክ ኒውስ አለ አይደለም? ፌክ ደግሞ ማስረጃ የሚሉት አለ። ፌክ ማስረጃ ይዘሽ ነው ለምትናገር የምትናገርበት ምክንያት ይገባኛል። ጋዜጣውን ወመዘክር ጉሬ አውጥቼን ያየሁት ጥሩ በቃ እንደሱ አድርጊ። አይ እሱ ማድረግ ትችያለሽ። መጀመሪያ ነገር እሱን ማድረግሽን ጠራጥራለሁ። ለማንኛቸውም እችን ክርክር ለማሸነፍ ያልቻት አባባል ነው እንጂ ጠራጥራለሁ። ይሄ ማድረግሽን እሱን ብታነብ ይኖር የዛ ጽሁፍ መቋጫ አሁን የዛ ጽሁፍ መቋጫ ኢትዮጵያ እንደዚህ አይነት ነገር እንደማያስፈልጋት እንደዚህ አይነት ልቂት ኢትዮጵያ ውስጥ ሊፈጸም እንደማይችል እንደማይገባ የሚደመድም ነው። ይቀጥላል ይላል ከስር ይተርካል በናዚ ጀርመን ውስጥ የነበረውን ሁኔታ በሚቀጥለው ሳምንት ይቀጥላል ከስር ይቀጥላል ይላል በሚቀጥለው ሳምንት ባለው በሚያልቀው እንትን ውስጥ እንደዚህ አይነት ነገር ኢትዮጵያዊ ምን ይሄደሽ ማለት ነው እኮ እኔ አመጣልሻለሁ እኮ እኛ ምላሽ አልሰጠን። ይሄ እኮ ህወሓት ሲሰራ የነበረው ህወሓት በተቀነባበረ መልኩ እኮ እስረኞች ላይ ሲያካሄድ የነበረው የስም ማጥፋት ዘመቻ ነው እኮ። ዋና ፎከሱ ደግሞ ያው የተወሰኑ ሰዎች ነበሩ ከነዛ ሰዎች መካከል ያለኝ ነው። እና መጨረሻውን አንብበሻል ሄዳችሁ ከነዚህ ሰዎች ላይ እንዳትገበያዩ ይቀጥላል ማለቱን ምን ያለስተውስ በነገራችን ላይ እሱ ጭራሽ እንደ ማስረጃ ሆኖ ቀረበ በተባለ ውስጥ ይቀጥላል ይላል ከኋላ በደሞ በዛ ሳምንት ብቻ አይደለም በበርካታ ሳምንታት ውስጥ እና በህዋ ዝም ብሎ መልከታት ያለሽ እንደዚህ አይነት ነገሮችን በወቅቱ ማያዋጣው ነገር ስለሆነ ነው ቆይቶ። በነገራችን ላይ ይሄ የምትዩ ጽሁፍ ተከሶ መጨረሻ ላይ ተከሶ ፍርድ ቤት ቀርቦ ነጻ ወጥቷል። አምደኛው በዛም ዘመን በነበረው ፍርድ ቤት ማለት ነው። ለማለት የፈለኩት ምንድነው አንቺ የምትዩ ነገር አሁን እንግዲህ በመርህ ደረጃ አንቺ ያልሽው ነገር ፈጽሜ ከሆነ አው ለሰብ መታረቅ ይገባኛል ልቀጣ ይገባኛል በይቅርታ የሚተለፍ ነገር አይደለም።
ግን በምትዩ ደረጃ ተፈጽሞ ሳይሆን ፕሮፓጋንዳ ነው የተሰራበት ይሄን እንድታቂ ፈልጋለሁ አሁን እንግዲህ የትግራይን ህዝብ በዚህ ደረጃ ገበያ ከነሱ እንዳትገዛዙ ጀርመን አይሁዶች ላይ ያረጉትን ስትራቴጂ መጠቀም አለብን እሚል በጣም በጣም ለመናገርም የሚያሳፍሩ ጽሁፎች ማለት ይሄ ነገር ተፈጽሟል ኢትዮጵያ ውስጥ ግን ይሆናል ሻው ይሄ እግዚአብሔር ስጥሽ መናገራችን አንቺ ትንሽ አሻሽልሽ ልጅ ዳንኤል ብርሃኔ ህወሓት ሲል የነበረው እስክንድር ራሱ ይጽፋሉ ነው አንቺም ስታገኘው እስክንድር እኮ አንቺ ደግሞ አሻሽለሽልኛል እግዚአብሔር ስጥሽ ነው የምልሽ እኮ እያመሰገንኩሽ ነው በወቅቱ ግን ፕሮፓጋንዳ ሲደረግ እስክንድር አሻሻልሽ አይደለ እኮ ነገር እኔ ምን አገባኝ ዋን ተፈልገው ቢያወራ እኔ አየሁትን አይኔ ነው ማለት አዳምጪኝ እንጂ እስክንድር ራሱ ይሄን ጻፈ ብለው ነው ሲያቀርቡት የነበረው እስክንድር ራሱ ይሄን ነው የጻፈው አምደኛ አይደለም እስክንድር ራሱ የጻፈው ነገር ይሄ ነው ይሄማ መታሰር ሲያንስ ነው ሲሉ ነበር አሁን ደግሞ አንቺ ትንሽ ብታሻሽዩ ኮንቴክስቱን እየነገርኩሽ ከየት እንዳነሳሽ ስለማቅ ነው እኮ ከየት እንዳገኘሽ እኮ ከየት አገኘሽው አንቺ በወቅቱ እኮ ከየት ሬፈረንስ ያደረግሽው ምንድነው መነሻሽ ምንድነው መነሻሽ እኮ እና ዳንኤል ብርሃኔ ፕሮፓጋንዳ ይስማ ተፈዘለጫ እነ ዳንኤል እሱ ፕሮፓጋንዳ ልከሽ ነው መዘክር ሄድሽ ያንን ቼክ አደረግሽ ግን ፕሮሰሱን አልጨረሽውም ይልኩሽ ነው ተከታታይ እትሞችን አንብቢያቸው መቋጫው የጽሁፉ መቋጫ ኢትዮጵያ በእንደዚህ ለኢትዮጵያ እንደዚህ አይነት ነገር እንደማይበጅ በናዚ ጀርመን ውስጥ የተፈጸመው አይነት ድርጊት ኢትዮጵያ ውስጥ መፈጸም እንደሌለበት ከጎሳ ፖለቲካ መውጣት እንዳለበት እሱ አምደኛው እንደሚለው አምደኛው እኮ የመረረ የጎሳ ፖለቲካ ጠላት ነው ኢትዮጵያ ውስጥ እንዳንዳረች ኢትዮጵያ ውስጥ የጎሳ ፖለቲካ መታገድ አለበት የሚለው እስከዛሬ ድረስ ከማንም በላይ ኢትዮጵያ ውስጥ በህግ መታገድ አለበት የሚለው እንኳን እንደዚህ አሁን እንደምትዩ በምትዩ መንገድ ሊያስቀምጡ ቀርቶ የጎሳ ፖለቲካ መዘዙ ሀገር መጥፋት ነው የጎሳ ፖለቲካ ኢትዮጵያ ውስጥ መታገድ አለ በህግ መታገድ አለበት የሚለው እኮ እና ይሄ ነው አውዱ ይሄ ነው እውነታው ግን ቀድም እንዳልኩሽ ዞሮ ዞሮ አምባገነኖች ሲጫወቱት የነበረው የፕሮፓጋንዳ ጨዋታ ነበርና በዛ ውስጥ ብዙ እውነታዎች እንዲደበቁ ተደርጓል ለማንኛውም ስለተጋጋልን ትንሽ ደግሞ ወደ ምርጫ እንምጣለን በጣም ስለጦዘ ከዚህ በኋላ እንታችን ከተሰናዘረ በጣም ይሄ እንትን ይጎዳን አይደለም ህዝብ ይጠቅም እኛ ከዚህ ስንለያይ በምንድን ነው የምንለያየው ወዳጅ እንደሆነ እኛ በሰላም ነው የምንለያየው እንግዲህ ፓርቲው እየተመሰረተ ያለ ፓርቲ ነው ብለውኛል ወደ ምርጫም እንደምትሳተፉ ምርክቶች አሉ ከምርጫ ቦርድ ጋር ያደረጋችሁትን ነገሮች እያየው ነበረ አገር አቀፍ ፓርቲ ነው የሚሆነው ወይስ በክልል ነው የሚሆነው እንግዲህ በፍላጎት ደረጃ አገር አቀፍ ቢሆን እንመርጣለን ግን ካለው ጊዜ አኳያ ምናልባት የክልል የማድረግ ሳንገደድ አንቀርም ወሰናችኋል እንግዲህ አቅጣጫው አሁን ማመልከቻ ስናስገባ የክልል ነው ብለን ነው ያስገባ ነው ለምን እንዳልኩሽ የጊዜ ጉዳይ በአዲስ አበባ ደረጃ ነው ግን በሀገር አቀፍ ደረጃ ብንመዘገብም የምርጫ ተሳትፏችን በአዲስ አበባ ደረጃ ነው የሚሆነው ለምን እኛ ምንለው ምንድነው በአዲስ አበባ ደረጃ ብንሳተፍም ሀገራዊ አማራጭ ግን ይዘን እንመጣለን ሀገራዊ አማራጭ ሆነን የምንመጣው ከሌሎች ድርጅቶች ጋር እንጣመራለን ለምሳሌ በኦሮሚያ ክልል ካሉ የፖለቲካ ድርጅቶች ጋር እንጣመራለን እዛ ህዝቡ ከሚያውቃቸው የፖለቲካ ድርጅቶች ጋር ተጣምረን የጋራ ማኒፌስቶ አውጥተን አማራጭ ሆነን እንመጣለን የምርጫ እጩዎች ግን የምናቀርበው እኛ በአዲስ አበባ በዛ በኦሮሚያ ክልል ደግሞ የምንቀሳቀሰው የፖለቲካ ድርጅት ደግሞ በኦሮሚያ ይሆናል ማለት ነው በሀገር አቀፍ ደረጃ ይህን ቀመር እንሰራለን በየክልሎቹ ከምንቀሳቀሰው የፖለቲካ ድርጅቶች ጋር እየተጣመርን ሀገራዊ ማኒፌስቶ አውጥተን ሀገራዊ አማራጭ ሆነን እንመጣለን ማለት ነው ቆይ ያልገባኝ ነገር ፊርማ እያሰባሰባችሁ ነው በክልል ነው ብላችሁ ነው ወይስ በሀገር አቀፍ ደረጃ ነው ፊርማውን እየተሰባሰበ ያለው እኛ አሁን ለሀገር አቀፍ ፓርቲ መስራት የሚያስፈልገው 10,000 ፊርማ ነው እሱን ማለትም እሱን ለማሟላት መንቀሳቀስ እንችላለን ግን ካለው ጊዜ አኳያ እሱን ለማድረግ ስለማይበቃ ማመልከቻ ስናስገባ የክልል ፓርቲ እንዲሆን በአዲስ አበባ ደረጃ ያለ የክልል ፓርቲ እንዲሆን ብለን ነው ማመልከቻ ያስገባለን መልካም እንግዲህ እንዲቀናውት በዚሁ እመኝለታለሁ በመጨረሻ አመሰግናለሁ ግን ከልብሽ እንደሆነም ደግሞ ግን እንዳልኩሽ እኛ ተሳትፏችን እጩዎች የምናቀርበው አዲስ አበባ ደረጃ ቢሆንም ግን ከሌሎች ጋር የግድ እንቀናጅና ልክ በምርጫ 97 ቅንጅት ያራ ድርጅቶች ስብስብ አልነበረም እንደዚያ ተቀናጅተን በሀገራዊ አቀፍ ደረጃ አማራጭ ነው የምንሆነው ስለዚህ የፖለቲካ ተሳትፏችን ሀገራዊ ነው የእጩዎቻቸው ፓርቲዎች አሉ አይ መዋሃድ አይደለም መቀናጀት ናቸው አሁን ለጊዜው እነሱን አላስፈቀድኩም ግን ያው አንድ ስንግባባ ያው ለህዝቡ ይፋ እናደርጋለን ማለት ነው
መልካም በስተመጨረሻ እንግዲህ አንነጋገር የነበረው ሰሞኑን ያው በብዙ ቦታዎች ላይ ጥፋቶች እየመጡ ነው። በኢትዮጵያ ውስጥ በተለያዩ ቦታዎች የተለያዩ ግጭቶች ይነሳሉ፣ የተለያዩ ጥፋቶችም ይመጣሉ። እንደ ሀገሬ በጣም ደስ የማይሉ ምልክቶች ናቸው እና ቤተክርስቲያኖች ተቃጥሏል፣ መስጊዶችም ተቃጥሏል እና ባለፈው በሞጣ በደረሰ መስጊድ ላይ በደረሰ ጥቃት መስጊድ ሙሉ ለሙሉ ወድሟል። ሙስሊሞችም ተለይተን በሃይማኖታችን ተለይተን ጥቃት በሱቆቻችን ላይ ደርሰዋል ብለው ምሬታቸውን ገልጸዋል። ይህ እንቅስቃሴ በመላው ሀገሪቱ ያሉ ሙስሊሞችን ዲያስፖራውንም እንደዛው አድርጎ በተቃውሞ ሰልፎችን ወጥተው ነበረ። በዛ ሁኔታ እርስዎ ተጠይቀው የሰጡት እንትን መልስ ህዝበ ሙስሊሙን ቅር ያሰኘ ነበረ። ምናልባት መስጊዱ ሲቃጠል መንጎች ሲጨፍሩ ነበረ፣ በዛ ተሰብስበው ጭፈራቸውም ታይቷል፣ በሶሻል ሚዲያ ላይ በደንብ አድርጎ ታይቷል። እና እርስዎ ምናልባት ቁጭት ሊኖራቸው ይችላል የሚለው አነጋገሮ ህዝበ ሙስሊሙን አስቀይመዋል። እና ይህንኑ ምን አይነት ቁጭት ነው፣ ከምን አይነት ቁጭት ተነስቶ ነው ሰው መስጊድ ሊቃጠል የሚችለው የሚለውን የመጨረሻ ጥያቄ ላድርገው። መጀመሪያ ከመጨረሻ ከነሳሻት ለንሳት ማለትም በቁጭት ተነሳስተው ነው መስጊድ ያቃጠሉት ላልሽው፣ አሁን አይ መጀመሪያ ሰው ይዘው ነበር ምርመራ ተደርጎ የተደረሰበት ውጤት የተደራጀ ኃይል እንዳቃጠለው ነው የሚያመላክተው። የተደራጀዋል። ስለዚህ ከዛ እንነሳ። ያ የጨፈረው መንጋ አይደለም መስጊዱን ያቃጠለው። ስለዚህ እሱን እንለያየው። ስለዚህ የምርመራ ውጤት የሚያመላክተው ተደራጀዋል። በዛ አካባቢ የለም ስላሉ ከሌላ ቦታ ወር ከሌላ ቦታ እንደሄደ ነው ሁኔታ ማመልካቻ ቅድም ከሌላ ቦታ እንደሄደ ነው እሱ ልቶ በኋላ ደግሞ ጸረ ሙስሊም ነው የሚል ዘመቻ እንዴትና በማን እንደተከፈተ አስመልክቼ በሙስሊም ተኮር ሚዲያ ላይ ገለጻ ሰጥበታለሁ። እሱ እየተመቻቸ ነው ነገራችን ላይ በዛ በቀጥታ ማለሽ የሙስሊሙ ማህበረሰብ እርግጥ ይሄንን ፕሮግራም ይከታተላል። ግን በዛ ጉዳይ ላይ ደግሞ በተለየ ትኩረት የሚያደርግና ያንን ጉዳይ በተለይ የሚከታተሉ ጋዜጠኞች ጥሩ ጥያቄ ሊያቀርቡ በሚችሉበት ሁኔታውን በዝርዝር ያጠኑ ጋዜጠኞች በዛ ላይ ሰጣለው ይሄ እሱ ሁኔታው እየተመቻቸ ነው። ስለዚህ ያንን ጠብቅ የእርስዎን አማርኛ እንዴት ተጠቀምና እርስዎ አሁን ፖለቲከኛ ሆኗል፣ ወደ ምርጫ ይመጣሉ፣ አገራዊ ፓርቲም ሊመሰረቱም የሚችሉበት ሁኔታ እንዳለ ነግሮኛል። በዚህ ሁኔታ ሙስሊሞች እርስዎ በሚሉት ቃሊድ እና በካርድ ቢቀጥሩትስ? ካጠፋሁ እባካችሁ ቅጡኝ። ካጠፋሁ እኔ ጸረ ሙስሊም ሆኜ ከተገኘሁ መቀጣት አለብኝ፣ ለሀገር አልጠቅምም። እኔ ጸረ ሙስሊም ጸረ ኦሮሞ ሆኜ ከተገኘው ለሀገር አልጠቅምም። እባካችሁ ወገኖች በካርዳችሁ ቅጡኝ ለማለት ነው ፈልገው። ህጉም እንዳለ እንደተጠበቀ ሆኖ ማለት ነው። እንግዲህ በህግ ወደ ድርጊት ከሄድኩኝ ጸረ ሙስሊም ሆኜ ደግሞ ጸረ ሙስሊም ነው የሚጎማ ድርጊት ደግሞ ከፈጸምኩኝ ሽብርተኛ ሆኛለሁ፣ በህግ መጠየቅ አለብኝ። እንደ ፖለቲካ አስተሳሰብ ብቻ ይዤ ግን ጸረ ሙስሊምነትን ወደ ፖለቲካው ይዤ ከመጣሁ በካርድ መቀጣት አለብኝ። እና ወገኖቼ ለሀገር የሚበጅ አይደለም። ሀገር የሚያፈርስ አመለካከት ነው ጸረ ሙስሊም መሆን። ጸረ ኦሮሞ መሆን ሀገር ያፈርሳል፣ ጸረ ዲሞክራሲ ነው። በካርድ መቀጣት አለብኝ። ከሱ ከሁሉም በላይ ደግሞ እኔ አማኝ ነኝ። በነገራችን ላይ እኔ ክርስቲያን ነኝ። ከኢትዮጵያዊነትም በላይ ነው ለእኔ እምነቴ፣ ከዚህ ከዓለማዊ ጉዳይ በሙሉ የሚጠይቀኝ አምላክ አለ፣ ይጠይቀኛል። እሱም ጋር ደርሳለሁ። ከሱ ጋር ቆሜ ጸረ ሙስሊም በመሆኔ ጠየቅበታለሁ፣ ጸረ ኦሮሞ በመሆኔ ጠየቅበታለሁ። እና እሱ ለሂደቱን ተወው ግን እንዳልሹ ከሆኘ ከተገኘ ግን መቀጣት አለብኝ። መልካም። ከዚሁ ጋር እየይዘው በመጨረሻ አሁን መጨረሻ እያልኩ አንዳንድ መዛል ከዚሁ ከመስጊዶች ጋር መቃጠልን አስመልክቶ ሲናገሩ ምናሉ? የአካባቢ ሰዎች ከሆኑ መወቀስ አለባቸው፣ መወገዝ አለባቸው አሉ። ቀጠሉና የሌላ አካባቢ ከሆኑ ወይም እርስዎ ደጋግመው እንደሚሉ የተደራጀ ደግሞ አካል ከሆነ መንግስት እነሱን ይዞ አስሮ መቅጣት አለበት ብለዋል። የአካባቢ ሰው ሲሆን የሚወገዘው ሌላ አካባቢ ሰው ሲሆን ደግሞ የሚታሰርበት። ጭፈራ በራሱ እኮ ወንጀል ድርጊት አይደለም። ከሞራል አኳያ ነው እንትን የምንለው። ከሞራል አኳያ እኮ አይደለም። ስለ ጭፈራው ሳይሆን የተናገሩት ይህን ድርጊት የፈጸሙት ስለ መቃጠል። ስለዚህ ይቅርታ አይደለም እንግዲህ እሱ አስኪሽው በዚህ በኩል ከሆነ
አሁን ተቃውሞን እንዳነሱት ያነሱት አካሎች እንደሚሉት አክራሪዎች ወይም ግለሰቦች መንጋ ካደረጉት አብረን እናወግዘዋለን። ምንም ያለምንም እንትን ማለት ነው፣ ያለምንም ቅድመ ሁኔታ መደረግ ያለ ማለትም ጠቃሚ ነገር አይደለም። የሚወገዝ ነገር ነው፣ ሀገር የሚያወድግ ነገር ነው፣ ኢትዮጵያዊነት የሚገለጽበት አይደለም። በዛ በኩል ደግሞ ከሆነ በዛኛው በኩል ከሆነ ቅድም እንዳልኩት ከተደራጀው ኃይል ጋር ከሆነ እሱ ደግሞ መንግስት ጉዳዩን እንደ ሀገር ጉዳይ ተመልክቶ ከስር መሰረቱ ለማድረቅ ወደ ሽብርተኝነት መፈረጅ ወደ መፈረጅ ወደሚለው መግባት አለብን ብዬ አስባለሁ። እንደሱ ከሆነ ታስገጁ ደስ ይለኛል። የድርጊቱን የፈጸሙት ሳይሆን የጨፈሩት በዛ ብዬ ከሆነ እንግዲህ ወይም አምልጦኝ ሊሆን ይችላል። በዛ መርከትን አቀርኩት ግን እሱን በድንበር አምልጦኝ ሊሆን ይችላል። አምልጦኝ ማለት ስልሽ የእንትን አለ ስሊፕ ኦፍ ዘ ታንግ የሚባል ነገር አለ። በምትነጋገሪበት ጊዜ አንዳንድ ጊዜ እንደዚህ ስሊፕ ኦፍ ዘ ታንግ አለ። መናገር ያልፈለሽውን ነገር በተሳሳተ መንገድ የምትገልጭው ነገር አለ። ግን ግልጽ መሆን ያለበት ድርጊቱን የፈጸሙትም የአካባቢውን ሰዎች ሆኑ ከሌላም አካባቢ መጡ ድርጊቱን የፈጸሙት ሰዎች መጠየቅ አለባቸው። ምን ያጠይቃል? እዚህ ላይ ሲምፕል ሎጂክ ነው። በዛ ደረጃ እንዴት ትጠረጠራለሁ? እሺ፣ እንግዲህ እዚህ ድረስ ለቃለ መጠይቅ ፈቃደኛ ሆኖ ስለመጡ በተመልካቾች ስም በኤልቲቪ ስም እጅግ አድርጌ ነው የማመሰግኖት። በሀሳብ በጣም ተሟግተናል። በሀሳብ ብቻ ነው ያው እዚችው ምንጨርሳት ጉዳይ ናት። በግሌ ግን እንዲሳካሉት እንዲቀናዎት በጣም ምኞቴ ነው። እንዲቀናዎት ምኞት አለው። መልካም እድል። እኔ ደግሞ ትንሽ ነገር ልባል። ባደረግነው ውይይት ምንም ቅሬታ የለኝ፣ ተከራክረናል። አንቺም ራስሽን ወክለሽ አይደለም፣ እኔም ራሴን ወክዬ አይደለም፣ አንቺም ህዝብን ወክለሽ ነው፣ እኔም ወክለዋለሁ ብለው የህብረተሰብ ክፍል አለን። ዋናው ምንድን ነው? ከዚህ ስንወጣ በጠላትነት መንፈስ አንለያየም። ይህን ቀደም ብለንም ተነጋግረናል። ለዛ ደግሞ ማሳያ እንዲሆን ከኔና አንቺ ከዚህ ስንወጣ ሻይ ወይም ቡና እንጠጣለን። ባዶ ሆዴን ነው ወደ የመጣሁት። ስለዚህ ዝም ብለን በቃል ተናግረን አይደለም የምንለያየው። እንዳልሽው ደግሞ በሂደት እንመጣለን። ልክ እንደዚሁ የሞቀ ክርክር አድርገን እንለያያለን። ሀገራችን እንደ ቤታችሁ እንደቆጥሩት ኤልቲቪ ፓርቲው እንደ ቤታችሁ ቆጥራችሁ ኤኒታይም እንግዲህ ለክርክርም ሆነ ለሀሳብን ለማስተላለፍ እንደምትጠቀሙበት ተስፋ አደርጋለሁ። ምንም ጥርጥር የለውም። የሀሳብ ልዩነት ማለት ጠላትነት ማለት አይደለም። የሀሳብ ልዩነቶቻችንን ለማጥፋት መሞከር የለብንም። በሰላማዊ መንገድ የሚስተናገዱበትን አውድ እና ስርዓት ነው መፍጠር ያለብን ብዬ ለማለት ነው እንደመቋጫ ማድረግ የምፈልገው። ቅድም ብለሸዋል፣ የተረጋጋ እና ሰላማዊ የሆነ ድባብ ያስፈልገናል። ለዛ ሁላችንም ኃላፊነት አለብንን ለማምጣት እና ለዛ በጋራ እንድንሰራ አንቺም እኔም ተመልካችም የሁሉም አስተዋጽኦ እንዲያደርግ ነው መልእክት ማስተላልፈው። እሺ፣ መልካም እድል አቶ እስክንድር። እሺ ተመልካቾች፣ ይህ ፕሮግራሚን በዚህ ጨርሻለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በያላችሁበት ጤና ይስጥልኝ። We'll be right back.